ግሩፓችን ተከታታይ ነው። ዛሬ ሁለተኛው ፔጅ ዘንላችሁ መተናል። በጣም ደስ ይላል። ሰርሞኒ በጣም አሪፍ ነበር። ያስተናገድን ነበር ያያችሁ እዚህ ጋር። በጣም ደስ ይላል። ያስተናገድን ነበር። ዛሬ ደግሞ በጣም በስተናል አሳያችኋለሁ። ዛሬ በጣም ብዙ በስተናል አንድ ላይ በጣም ብዙ ነን ዛሬ። እና ያልመጣችሁ ሰዎች ዛሬ እንደም ድናጓጓችሁ ነው። ያልመጣችሁ ሰዎች ለሚከተለው እንደመጡ ተስፋ እናደርጋለን። እንወዳችኋለን። በጎ ነገር በማድረግ አሪፍ ነገር እንስራ። ብቅ በሉ እንጠይቅ። እንወዳችኋለን። ፈቅናችሁ ተለያየን። ለሚቀጥለው እንደምንመጣ ተስፋ እናደርጋለን። አሪፍ ጊዜ ነበር። ሁሉም በቃ በሚገርም ስሜት ነው። በጣም ይለጠ መንፈሳችሁ ይረካ። ይሄን እናመሰግናለን።